በስማአብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትፊት ወደ እያንዳንዳችን ልቦና አምላካችን በሚያደርሰን መልእክት ክፍል አራትና የመጨረሻውን ሀዘንን በተመለከተ እያደረስን ያለነውን መልክታችን ነው ለዛሬ የምንከታተለው በተለይም ሀዘን መንፈሳዊ መፍትሄ አለውና ያንን የመንፈሳዊ መፍትሄ ጉዳይ አስፍተን በመነጋገር እምነት እንደ መፍትሄና እንደ ጥበቃ ምን እንደሚመስል አይተን ለዛሬ ተስፋ ለሀዘን ያለው መፍትሄ ትዕግስት ለሐዘን ያለው መፍትሄ የሚሉትና ሌሎችም ተያያዥ ጉዳዮችን የምናነሳበትን እግዚአብሔር አምላካችን በቸርነቱ ሲያስተምረን የቆየውን ለዛሬም ደግሞ በበለጠ እንደዚሁ በተለይ በተለይ በመንፈሳዊ ህይወታችን አድርገን ጸንተን ሐዘንን ማከም እንደምንችል የምንሰማውን የምንማረውን ቀጣይ መልእክታችንን ክፍል አራትን ነው የምናደምጠው አምላካችን በይቅርታውና በቸርነቱ ጠብቆ ይህንን ሰማይና ምድር ሲያልፍ የማያልፈው ቃሉን እንድንሰማ ጊዜውን ስለሰጠን እድሜውን ስላበደረን ከሱ ጋር መኖር ምንኛ ድንቅ እንደሆነ እያስተማረን እየመከረንም ስላለ የሁላችን አባት የሁላችን ገዢ የሁላችን አስተዳዳሪ የፍቅር የረዴት የበረከት አምላክ ቸሮ መድን ክብርና ምስጋና ለእርሱ ይሁን አሁንም የምንሰማውንም ደግሞ ከሳሽ ወቃሽ ፈራጅ እንዳያደርግብን በትህትና በልቦናችን አሳድሮልን ለፍሬ እንዲያደርስልንም የእሱ የቃዱ ባለቤት የመዳን ያለም ፈቃዱ ይሁንልን ያለሱ አንዳችም ነገር ማድረግ አይቻለንምና ለዚህም ደግሞ ጠበቃችን ከደላችን አማላጃችን እናቱም መብርሃን ከሁላችን ጋር እንድትሆንልን ፈቃዷ ይሁንልን ተስፋ ለሐዘን ያለው መፍትሄ እያየን ያለ ነው ዛሬ መጨረሻው ክፍልም ቢሆን የሀዘን መንፈሳዊ መፍትሄዎች በሚል እምነት እንደ መፍትሄ እንዴት እንደሆነ አይተናል አሁን ደግሞ ተስፋ ለሐዘን ያለው መፍትሄ ምን እንደሚመስል የምናይበት ቀጣይ መልእክታችን ነው ተስፋ ማለት ስለ ወደፊቱ መልካም አመለካከት ማህደር ማለት ነው የተፈለገውን ያህል ሁኔታዎች ጫና ቢያሳድሩና ጉዳዮች የተወሳሰቡ ቢሆኑ አንድ ሰው ተስፋ ሊቆርጥ አይገባውም በተስፋ የሚኖር ሰው በቅርቡ በሚያገኘው መፍትሄ ሐሴት ያደርጋል እንጂ አሁን ባለው መከራ አይታወክም ይህ ደግሞ ሰውየውን ሁልጊዜ መልካም አመለካከት እንዲኖሩ ያደርገዋል ሁሉም ስተት ሊታረም እንደሚችል ያሳየዋል ማንኛውም መዝጊያ እንደሚከፈትም ያሳውቀዋል ተስፋ መቁረጥ ሐዘንን እንደሚያመጣ ሁሉ ሐዘንም ተስፋ መቁረጥን ያመጣል አንዱ ለሌላው ምክንያትም ውጤትም ነው እውነተኛ አማኝ ግን ከሁለቱም የራቀ ነው በተስፋ ውስጥ መፍትሔውን ይመለከታል ይህ ደግሞ ሐዋርያው በተስፋ ደስ ይበላችሁ ብሎ እንደተናገረው ልቡን በደስታ ይሞላል ሮሜ ምራፍ 12 ቁጥር 12 ይህ በተስፋ የሚገኝ ደስታ ውጤቱ በእምነት ውስጥ ስለሚጠበቅ ሰውየውን ትዕግስተኛና ራሱን የሚገዛ ያደርገዋል ትዕግስት ለሐዘን ያለው መፍትሄ ለችግሮቹ ፈጣን መፍትሄ የሚፈልግ ሰው በቀላሉ በሐዘን ይወድቃል ለዚህ የሚበቃውም ችግሮቹ ሳይቃለሉ ቀናቱ እየነጎዱ ሲሄዱ ሲመለከት ነው ቻይ ሰው ግን ለችግሩ መቃለል ጊዜ ይሰጣል እግዚአብሔር በአጭር ጊዜ ውስጥ እንደሚመጣ ቢያምንም ለረጅም ዓመታት ሊጠብቀው ዝግጁ ነው የሚጠብቀውም ያለ መሰላቸት ያለ ሐዘንና ያለ መቻኮል ነው እርሱ ጌታውን የሚጠብቀው በደስተኛና ሙሉ ለሙሉ በእርሱ በሚተማመን ልብ ነው ስለዚህ በእርግጥ ጌታ ይመጣል መቼ እንደሚመጣ ግን አላውቅም ከእኔ የሚጠበቀው የሚመጣበትን ቀን ማወቅ ሳይሆን እንደሚመጣ ማመን ነው ይላል በመሆኑም እግዚአብሔር የሚመርጠው ጊዜ ከሁሉ የሚሻለውንና ምቹ የሆነውን ጊዜ ነው ይህ ጊዜ የሚመረጠው በእግዚአብሔር ጥበብና በመለኮታዊ አሰራሩ ነው ይህን አስመልክቶ ነቢዩ ዳዊት እንዲህ ይላል እግዚአብሔርን ተስፋ አድርግ በርታ ልብህም ይጽና እግዚአብሔርን ተስፋ አድርግ መዝሙር 26 ቁጥር 14 ይህን ስታነብ እስከ መቼ ብለ ትጠይቅ ይሆናል መዝሙረኛው ከማለዳው ሰዓት ጀምሮ እስከ ሌሊት ነፍሴ በእግዚአብሔር ታመነች ይልሃል መዝሙር 29 ቁጥር 6 እኔ ትግስት ከሌለኝ እንዴት ልቆይ ይችላልው ስትል የሰማሁ መሰለኝ የምሰጥ መልስ ችግሮቹ ትዕግስትን ያስተምሩ የሚል ነው እምነትና ተስፋም ትዕግስተኛ መሆንን በተግባር ያለማምዱህ በትዕግስት መጠበቅ ካልቻልክ ትደክማለህ ታዝናለህም ትዕግስት የሚሻል ቢሆንም በመተማመንና በእግዚአብሔር ስራ በማመን ይሁን አለምንና በዓለም ያሉትን አለም ወደድ ሌላው ጉዳይ ነው ይህ ሀዘንን ሙሉ ለሙሉ የሚያስወግድ ቅድስና ነው ምክንያቱም ማንኛውንም አይነት ምኞትና ፍላጎት መተው የሚችል ሰው አንዳችም የሚያዝንበት ምክንያት አይኖረው በየለቱ በቤተ ክርስቲያን በሚደረገው ቅዳሴ ውስጥ አለምን ወይም በዓለም ውስጥ ያሉትን አትውደዱ አለሙም ምኞቱም ያልፋሉ እንላለን አንደኛ ዮሐንስ ምዕራፍ ሁለት ቁጥር 15 ክብሩ ዝናው ሀብቱ ስልጣኑና ሌሎችም ነገሮች በሙሉ ጊዜያዊ ናቸው አንድ አማኝ ሰው እነዚህንና እነዚህን የመሳሰሉትን ባለማግኘቱ ተስፋ ሊቆርጥና ሊያዝን አይገባውም ቅዱስ ጳውሎስ ሐዋርያ ይህን አስመልክቶ ሲናገር በፊልጵስዩስ ምዕራፍ ሶስት ቁጥር ስምንት ላይ በእርሱ እገኝ ዘንድ ሁሉን እንደ እጉድፍ እቆጥራለሁ ብሏል በእርግጥም ሁሉን ነገር እንደ ጉድፍ የሚቆጥር ሰው ምንም ቢያጣ አያዝንም ቅዱስ አውግስጢን በውስጤ ምንም አይነት ነገር እንደማልፈራና ምንም እንደማልመኝ ሲታወቀኝ በዓለም ጫፍ ላይ የተቀመጥኩ ይመስለኛል በማለት ተናግሯል አንድ ሰው እንደዚህ ሁሉን ነገር ንቆ የመተው ቅድስና ባይኖረውም ባይኖረውም እንኳ ባለው የመርካት ቅድስና ይኑረው ባለው ይደሰት የሌለውን አይፈልግ እግዚአብሔር እንዲኖረው የፈቀደለት ብቻ ይኑረው እርሱ ስለ ራሱ ማሰብ ከሚገባው በላይ ራሱን አግዝፎ አያስብ ይህን አስመልክቶ መጽሐፍ ቅዱስ እንዲህ ይላል እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባላ ምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በተሰጠኝ ጸጋ እናገራለሁ ሮሜ 12 ቁጥር 3 እንዲህ አይነቱ ሰው በጭራሽ አያዝንም ይልቁንም በደስታ ውስጥ ሆኖ ሰውን የሚወድ እግዚአብሔር በዚህ ጉዳይ የሚደሰት ከሆነ እኔም እደሰታለሁ ይላል ይህ የሚረዳው ሐዘንን እንዲያስወግድ ብቻ ሳይሆን የምስጋና ህይወትንም እንዲመራ ነው ቀጣዩ መልእክት ይህን የሚያጠይቅ ነው የምስጋና ህይወት እንደ ጥበቃና መፍትሄ የምስጋና ህይወትን ለመምራት የተለማመደ ሰው በጭራሽ አያዝንም ቅዱስ ጳውሎስ እንዲህ ይለናል ስለ አመስግኑ ኤፌሶን ምዕራፍ አምስት ቁጥር 20 ሁልጊዜ ደስ ይበላችሁ በሁሉ አመስግኑ አንደኛ ተሰሎንቄ ምዕራፍ አምስት ቁጥር 16 ና 18 ቅድስት ቤተ ክርስቲያን ማንኛውም ጸሎት በምስጋና ጸሎት እንዲጀመር ያደረገችው እንድንጸልየው ብቻ ሳይሆን በምስጋና ህይወት ውስጥ እንድንኖርም ጭምር ነው እግዚአብሔርን የምናመሰግነው ስለ ሁሉም ለሁሉምና በሁሉም ጉዳዮቻችን ውስጥ ነው በጣም የምንወደው አንድ ሰው ቢሞት እንኳ ጸሎታችንን የምንጀምረው ምስጋና በማቅረብ ነው ምስጋና የምናቀርብ ከሆነ ለምን ነው የምናዝ ነው ጸሎቱን ሳይኖሩበት እንዲሁ በአንደበታቸው የሚያነበንቡት ሰዎች እንዳሉ እርግጥ ነው አንድ ግን የምስጋና ህይወት ለመምራት ራስህን አስለብ ይቅርታ አንተ ግን የምስጋና ህይወት ለመምራት ራስህን አስለምድ በማንኛውም አጋጣሚ የሆነ ችግር ሲያጋጥምህ ወይም ቢያጋጥምህ እንኳ ለእግዚአብሔር ምስጋና በማቅረብ ለራስህ እንዲበል እኔ ባላውቀውም ከዚህ ችግር በስተጀርባ አንድ በጎ ነገር አለ ማንኛውም አይነት መጥፎ ነገር ቢኖርም እንኳ አንተ ቸርና ሰውን የምትወዳ አምላክ ስለሆንክ ለበጎ አድርገህ ትቀይረዋለህ ማለት ይገባል በምስጋና ህይወት የሚመራ ሰው በእግዚአብሔር ቸርነት በጎነት ፍቅርና ጥበብ የሚያምን እውነተኛ አማኝ ለመሆኑ ምንም ጥርጥር የለውም እንደዚህ አይነቱ አማኝ አመስጋኝነቱን ሲያጣና ለመለኮታዊው ፈቃድ ለመገዛት ሲያቅተው በሐዘን ስለሚወድቅ እምነቱ ክፉኛ ይናጋል በሌላ በኩል ስለ ማንኛውም ነገር ምስጋና የሚያቀርብ ሰው ከሐዘን ወሰን በላይ ነው ከዚህ በተጨማሪ የደስታ ህይወትንም ጨምሮ ይጎናጸፋል ሌላው ደስታ እንደ ጥበቃና መፍትሄ የሚለው መንፈሳዊ የሐዘን መፍትሄያችን ነው በጌታ የሚደሰት ሰው በሚኖርበት ዘመኑ ሁሉ ህይወቱ በሐዘን አይጠቃም እርሱ እግዚአብሔርን ስላገኘ ይደሰታል ከእርሱ ሌላ ምንም አይፈልግም እርሱ ከእግዚአብሔር ጋር ስለሆነ ስለ ምንም ነገር አያዝንም በደስታ ህይወት ውስጥ መኖርን የተለማመደ ሰው ከሐዘንና ከምክንያቶቹ ማምለጥ ይችላል ከችግር ጋር በተጋፈጠ ቁጥር ስለ እርሱ ብዙ አያስብም ወደ ጥልቅ ህማሙም ዘልቆ አይገባም ይልቁንም ደስታውን እንዳይታወክበት ሐዘንን ከእርሱ ላይ አሽቀንጥሮ ይጥላል ዲያብሎስ ደስታውን ከእርሱ በመውሰድ በተስፋ መቁረጥ ውስጥ ሊጥለው ሲፈልግ የሚቃጣው ሐዘንን እንደሆነ ይገነዘባል በዚህ ጊዜ እጁን ለዲያብሎስ ከመስጠት ይልቅ ኢየሱስ ክርስቶስ ለሐዋርያቱ የተናገረውን ቃል ያስታውሳል ደስታችሁንም የሚወስድባችሁ የለም የሚለውን ዮሐንስ ወንጌል ምዕራፍ 16 ቁጥር 22 ስለሆነ የደስታን ህይወት በመኖር ሐዘንን የሚጠራብህን ጤናማ ያልሆነ ቅድስና ካንታርቅ ለደስታ የሚጠሩህን ጥቅሶች በቃልህ በማጥናት ችግር ባጋጠመህና በሐዘን በተጠቃ ቁጥር አስታውሰ አዚማቸው አንተ ከደስታ ጋር ስትሆን ለሌሎች የጤናማ ቅድስና ምሳሌ ከመሆንህም በላይ የደስታ ፍሬ በልብ ውስጥ ይጎመራል በዚህ ጊዜ ሰዎች አንተን ደስተኛ ወዳደረገ ሃይማኖት ይሳባሉ ከዚህ በተቃራኒ ሌሎች ሰዎች ከዚሁ ጋር ተመሳሳይ የሆነ ሐዘን ሲደርስባቸው ሐዘንን በመፍራት የሰዎችን ሕይወት ጤናማ ወዳልሆነ መንገድ ይመራሉ ደስታ ብለን ስንናገር የምንናገረው ስለ አለማዊው ደስታ ሳይሆን ጥልቅና እውነት ስለሆነው ስለ እግዚአብሔር ደስታ ነው ይህ ደስታ ውስጣዊ ሰላምንና እምነትን የሚያጎናጽፍ ነው በመሆኑም በፊቱ ላይ የሚነበበው ሐሴት ደስተኛ ህይወትን በመምራት የሚኖር ሰው መሆኑን በሰው ሁሉ ፊት ይመሰክራል ደስተኛ ሰው መከራዎች ቢኖሩበትም እንኳ ሁልጊዜ በደስተኛ ገጽታው ሌሎችን ያጽናናል እርሱ በችግር ቢከበብም ችግሩን ከልብ ውስጥ ፈጥኖ ያስወጠዋል እንጂ ጠልቆ እንዲቀመጥ አይፈቅድለትም እርሱ ከተወሳሰቡ ነገሮች የራቀ ስለሆነ ችግሮችን የሚመለከተው አቅሎ ነው ከአንድ ችግር ጋር ሲጋፈጥ በሚችለው አቅሙ መፍትሔውን ለማግኘት ይሞክራል ከዚህ በኋላ ችግሩን ሙሉ ለሙሉ በጌታ ላይ በመጣል ደስታውን ጠብቆ ይኖራል ሌላው የሐዘን መፍትሄ እውነታ ነው እውነታ እውነታ ብለን ስንናገር ሰው ሊኖር የሚገባው በእውነት እንጂ በሐሳብ ወይም በሐሳብ አለም አለመሆኑን ለማመልከት ነው በፊት ለፊትህ በሀሳባዊ ህይወት እኖራለሁ ብለህ አታስብ ሌሎችም በሀሳባዊ አኗኗር እንዲኖሩ አትፈልግ ይህ ሀሳባዊ ኑሮ ተግባራዊ መሆን ሲሳ ነው በሐዘን ትወድቃለህና በጣም የምትወደውን ሰው በሞት ብታጣ ወይም አንድ እድል ቢያመልጥህ ወይም የሆነ ነገር ብታጣ ወይም በበሽታ ብትታመም ትክክለኛ ሰውሁን ልታደርገው የሚገባህን ነገር ካደረክ በኋላ ሌላውን ለእግዚአብሔር ተወው አንተ ሊኖረኝ ይገባኛል ሊያልከውን የሐሳብ ስልጣን በማሰላሰል በሐዘን ውስጥ አትኑር አንድ ሰው አደጋ ደርሶበት እጁ ወይም እግሩ በህክምና ቢወገድ ቀሪ የህይወት ዘመኑን በሐዘን ማሳለፍ አለበት ማለት ነው እንደዚህ ያለው ሐሳብ ትክክል አይደለም ሌላው ምሳሌ ወይም ነጥብ የቤተ ክርስቲያን አገልጋዮችን ጨምሮ በሰው ሁሉ ዘንድ ሀሳባዊ አስተሳሰብ እንደሌለ አድርገ ታስብ እነዚህ አገልጋዮች ሰዎች መሆናቸውን ባለመገንዘብ ከዚያ አስበልጠህ ስትመለከታቸው ከቆየህ በኋላ ከለታት አንድ ቀን የሚሳሳቱ ሰዎች መሆናቸውን ስትገነዘብ ትደነግጣለህ ወይም ታዝናለህ ወይም ትጠፋለህ ከእነርሱ መካከል አንዱን ሲሳሳት ከተመለከትከው ጸልይለት እንጂ በእርሱ ምክንያት አትታወክ መጽሐፍ ቅዱስ የሐዋርያትን የነቢያትንና የቅዱሳን ሰዎችን ስህተት መግለጡንና ከነዚህ ስተቶቻቸው በንሳ ሲመለሱ ደግሞ በእግዚአብሔር ዘንድ ሞገስ ማግኘታቸውን መዘገቡን አስታውስ የሰዎች ስተት ሊሆን የሚችል ነገር መሆኑን አስብ የሰው ልጆች ተፈጥሮ ደካማ ስለሆነ ይህ የሰዎች ስህተት አንተን አያጥፋህ ብዙ ሰዎች በሌሎች ሰዎች ጠባይና ስተት ይታወካሉ እነዚህ ሰዎች አለመሳሳት የእግዚአብሔር ባህሪ ብቻ መሆኑን የዘነጉት ይመስላሉ ሐዘንን በቅድስና ማከም ሌላው መንፈሳዊ መፍትሄ ነው ለዚህ ምሳሌ አድርገን የምናቀርበው በቅድስና ማከም ለሚለው ጥቂት የመጽሐፍ ቅዱስ ጥቅሶችን በትክክል ባለመረዳት አንድ ሰው የፈጸመው ኃጢአት ይቅርታ የለውም ብሎ ድምዳሜ ላይ መድረስን ነው ሰው እነዚህን የመጽሐፍ ቅዱስ ጥቅሶች በሚገባ ሊረዳ ይገባዋል ወደ መረዳት ሊደርስ ካልቻለ ግን እውቀቱ ያላቸውን ሰዎች መጠየቅ አለበት አንዱ ያስረዳውን ሊያምን ካልቻለ ወደ ሌላው ይሄድ ይህን በማድረጉ ግን ሐዘን ውስጥ መውደቅ የለበትም ለዚህ ምሳሌ የሚሆኑን ጥቂት የመጽሐፍ ቅዱስ ጥቅሶች የሚከተሉት ናቸው አንደኛ መንፈስ ቅዱስን በመስደብ የሚመጣ ኃጢአት አንድ ሰው መንፈስ ቅዱስን በመሳደቡ የወደቀበት ኃጢአት ተስፋ እንደሌለውና ከቅጣት ሊያመልጥ እንደማይችል ጤናማ ያልሆነ የሐዘን ስሜቱ ሊያሳስበው ይችላል ለዚህ አይነቱ ሰው የመንፈስ ቅዱስን አምላክነት የካዱ ሰዎች ንስሐ ሲገቡ ቅድስ የቤተ ክርስቲያን እንደተቀበለቻቸው እነግረዋለን። የእግዚአብሔርን ስም መስደብ ማለት በመንፈስ ቅዱስ ላይ ክፉ ማሰብ ወይም በእርሱ ላይ ክፉ ቃላትን መሰንዘር ማለት አይደለም ይህን ያደረጉ ሰዎች ይቅር ተብለዋልና ይቅርታ ሊያገኝ የማይችለው ኃጢአት ንሳ ያልተገባበት ኃጢአት ብቻ ነው በድጋሚ ይቅርታ ሊያገኝ የማይችለው ኃጢአት ንሳ ያልተገባበት ኃጢአት ብቻ ነው መንፈስ ቅዱስን መስደብ ማለት የመንፈስ ቅዱስን አሰራር በህይወት ዘመን ሙሉ በልብ ውስጥ መቃወም ማለት ነው በመሆኑም ንስ የሚገኘው በመንፈስ ቅዱስ አሰራር ውስጥ ስለሆነ ንስ ልትገባ አትችልም ማለት ነው ንስ አለመግባት ማለት ደግሞ ይቅርታ ማግኘት አለመቻል ማለት ነው ከብዙ አመታት በኋላ ንስ ብትገባም የቀደመ ተቃውሞህ እስከ ህይወት ፍጻሜ ድረስ አብረው ሊጓዙ ስለማይችሉ ስድብ ተብለው አይቆጠሩብህም ሁለተኛው ጥቅስ ሰዎችን ከሚያውኳቸው ጥቅሶች መካከል ስለ ኤሳው የተነገረው ጥቅስ ሌላው ምሳሌያችን ነው ጥቅሱ እንዲህ ይላል በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኝምና ይላል ዕብራውያን ምዕራፍ 12 ቁጥር 17 ይህ የተጠቀሰው ለኃጢአት ሳይሆን ኤሳው ክርስቶስ ከበኩር ልጅ እንደሚመጣ እያወቀ ብኩርናውን ስለሸጠ ነው ይህ በመሆኑም ክርስቶስ በአንድ ጊዜ ከያዕቆብም ሆነ ከኤሳው ልጆች ሊወለድ ስለማይችል የኤሳውን ብኩርና ከወሰደው ከያዕቆብ ልጆች ተወልዷል ኤሳው ንስሐ የገባበት ምክንያት ይህ ቢሆንም ንስሐ የገባው በንስሐው ሊጠቀም የሚችልበት ጊዜ ካመለጠው በኋላ ስለነበር ነው የተቀሩት ሌሎች ንስሐዎች ይቅርታ እንዳላቸው ለማመልከት ጌታችን ኢየሱስ ክርስቶስ ወደ እኔ የሚመጣውንም ወደ ውጭ አላወጣውም በማለት ተናግሯል ዮሐንስ ምዕራፍ ስድስት ቁጥር 37 ስለሆነም በማንኛውም ጊዜ ንስሐ ለመግባት ወደ እርሱ ብትቀርብ እርሱ ወደ ውጭ እንደማያወጣህ በመለጎታዊ ቃል ኪዳኑ አረጋግጦልሃል ሦስተኛ ሐዘን በቅድስና ማከም ብለን ለተነሳንበትና ጥቅስ የምናይበት አንዳንዶች ከሚወድቁባቸውና ወደ ሀዘን ከሚመሯቸው ስህተቶች መካከል በእግዚአብሔር ፍቅር ላይ ከማተኮር ይልቅ በኃጢአት ላይ የማተኮራቸው ነገር ነው ይህን በማስመልከት እግዚአብሔር እንዲህ ይላል ኃጢአታችሁ እንዳለላ ብትሆን እንዳመዳይ ትሆናለች ትንቢተ ኢሳያስ ምራፍ 1 ቁጥር 18 ይህን አስመልክተው አንድ አባት ሲናገሩ በሰዎች ዘንድ ያለው ኃጢአት ሁሉ ከእግዚአብሔር ቸርነትና ምህረት ጋር ሲነጻጸር በውቅያኖስ ውስጥ እንደተጣለ ፍንጣቂ ጭቃ ይቆጠራል ብለዋል በዚህ መሰረት ቀሳ ውስጥ መነኮሳትና ሰባኪያን አንድን ሰው በተስፋ መቁረጥ አፋፍ ላይ ቆሞ ቢያገኙት ስለ ኃጢአቱ አስከፊነት በመግለጽ ጫና ከሚጥሉበት ይልቅ ቸር ሰውን ወዳጅ ሩሩህና ይቅርታውን ለኃጢአተኞች ስለገለጠው እግዚአብሔር ቢነግሩት ነፍሱን ሊያድኗት ይችላሉ አራተኛ ሊገኝ ስለማይቻል ብቃት ማውራት ሌላው ወደ ሀዘን የሚመራ መንገድ ነው ሰዎች ስለ ብቃት ደረጃ ከመናገር ይልቅ ዋጋ አይኖረውም የተባለውን አነስተኛ ነገር ስለሚቀበለው እግዚአብሔር ሊያወሩ ይገባቸዋል ሰዎች ስለ ብቃት ደረጃ ከመናገር ይልቅ ዋጋ አይኖረውም የተባለውን አነስተኛ ነገር ስለሚቀበለው እግዚአብሔር ሊያወሩ ይገባቸዋል አምላካችን እግዚአብሔር የሚያወድ ሰው አንድ ብርጭቆ ቀዝቃዛ ውኃ የሚያጠጣውን ሰው የሰሎሞንን ጥበብ ለማየት ከደቡብ የመጣችውን ንግሥትና ሁለት ሳንቲም በሙዳይ ምጽዋቱ ውስጥ የጣለችውን መበለት ነው አምስተኛ ከዚሁ አሁን ከምናየው በቅድስና ማከም ከሚለው ላይ አንዳንዶች የቅዱሳንን እምባ አስመስለው ለማንባት ሲሞክሩ ካልተሳካላቸው ሀዘን ውስጥ ይወድቃሉ አንዳንዶች የቅዱሳንን እምባ አስመስለው ለማንባት ሲሞክሩ ካልተሳካላቸው ሀዘን ውስጥ ይወድቃሉ የቅዱሳን እምባ የንሳና የፍቅር እምባ ቢሆንም እነርሱ ደስታቸውን በሰዎች ሁሉ ፊት እንደሚገልጡ ማወቅ አለብን ለዚህ ምሳሌ የሚሆንንም የቅዱስ አባ እንጦንስ የአባ መቃርስና የአባ ሴራጲዮን ህይወት ነው ማጠቃለያ ሰዎች ሁሉ ከመንፈሳዊ ህይወታቸው ውስጥ ብኩንነትን ያስወግዱ ዘንድ ትኩረታቸውን ወደሚከተለው እውነታ እንስባለን የአሁኑ አለም ከችግር የተላቀቀ አይደለም ስለሆነም እውነተኞችና ማነው ሁሉን አይነት መከራ ቢገጥመን ሀሴት ለማድረግ ራሳችንን ያስለምድን እንሁን እያንዳንዱ ችግር መፍትሄ ስላለው የችግሮቻችን መጠን አናውላው ወይም ለችግሮቻችን መፍትሄ የማግኘቱን ነገር አስቸጋሪ አድርገን አናሳድገው አንድ ሰው በሐዘን ከወደቀ ምክንያቱ ምንም ይሁን ምን ከዚህ ውድቀት ውስጥ መውጣት አለበት ለሐዘን ተላልፎ መሰጠት ሰውን ያስጨንቀዋል ያሳምመዋል ለመንፈሳዊ ሕይወቱም እንቅፋት ይሆንበታል ይህ ደግሞ ከአካባቢው ማህበረሰብ ጋር ባለው ግንኙነት ውስጥ ደንቃራ ያስቀምጣል ለሐዘን መጋለጥ ችግርና በሽታን ስለሚያስከትል በሰው ውስጥ ሊቆይ አይገባውም ይላል እንግዲህ እንደ እግዚአብሔር ፈቃድ በአራት ክፍሎች ሐዘንን በተመለከተ መድኃኒ ዓለም ኢየሱስ ክርስቶስ እሱ ራሱ ሰማይና ምድር ሲያልፍ በማያልፈው ቃሉ የነገረን ያስተማረን እኛ መንፈሳዊ ውጊያዎች ከሚለው መጽሐፍ በብ ቅዱስነታቸው ፓትርያርክ የግብጽ ኦርቶዶክስ ቤተክርስቲያን ፓትርያርክ ከነበሩት ከአቡነ ወዳ ሶስተኛ መጽሐፍ እሳቸው ከጻፉት በትርጉም ያገኘ ነው ወደ እናንተ ያደረስ ነው ማለት ነው እግዚአብሔር አምላካችን እንግዲህ አስተምሮናል መክሮናል በችም እነዚህ በአራት ክፍሎች በጣም በርካታ ቁም ነገሮችን እንደያዘን ተስፋ እናደርጋለን ዋናው እንደ መስማትና ጥሩ ትምህርት ነው ብሎ ማድነቅ አይደለም ወይም ደግሞ የተጻፈውን እየሰሙ እንደ ጥሩ ነው ብሎ ማለት ሳይሆን መኖር ነው ትልቁ ነገር መቸም ለእኛ የሚጠቅመን የእግዚአብሔርን ቃል ሰምተን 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 እስከዛሬ ዚህ ደርሰናል አሁን የሚለወጥ ልቦና ስጠኝ ይሄን የሚሰማው ቃልህ ከሳሽ ፈራጅ እንዳይሆንብኝ አንተ በመልካም እርሻ በመልካም መሬት በመልካም ልቦና ላይ አሁንም ዝራውና ለፍሬ አድርግልኝ ሰሳ ስልሳ አመቶ ማፈራበት አድርግልኝ ኋላ ወደ አንተ ሰመጣ ምን አረከው ምን ሰራው የነገርኩ እያልክ መጠየቅ አይቀርምና የምሰራበት የምጠቀምበት አድርግልኝ እያሉ በሐዘንም በችግርም ባለን ጊዜ ሁሉ እንዲህ የሚያጽናኑ ነገሮችን ስንሰማ እንድንጸና እንድንጽናና ያስፈልገናልና አምላካችን ነግሮናል መክሮናል እስከ ዛሬም ሲመክረን ነበር ነገም ከነጎዳም እንዲሁ በተለያየ መልኩ ስንሰማም እንዲሁ ህይወታችን ሁሉ ከእሱ ጋር እንዲሆንና እንዲመክረን የበለጠ እንዲያስተምረን በልባችንም ጽላ የምንሰራ የምንጠቀምበት እንዲያደርግልን አምላካችን እንደጅ እየጠና ነው እንሰማለን እንግዲህ የነጻቸው ጎላች የተረዳች ኦርቶዶክሳዊ ተዋሪ ቤተክርስቲያናችን በተለያየ መልኩ ከምታስተምረን አንዱ ሀዘንን እንዴት አድርገን መቋቋም እንደሚገባን በዚህ መልኩ ከዚህ ቀደም የዛሬ ሁለት ዓመት እንደዚህ ገደማ ካቀረብ ነው በተጨማሪ ደግሞ ይሄኛው የበለጠ እንደዚሁ ያንኑ የሚያጠናክርልን ና የምንጸናበት እንዲሆንልን ነው የተማረ ነው የሰማ ነው እሱ ለፍሬ ያድርግልን ለጽናት ያድርግልን ለበረከት ያድርግልን ለመለወጥ ያደርግልን መዳን ያለማሁንም የእሱ የተቀደሰ ፈቃዱ ይሆንልን አቤቱ አንተን መፍራትን በልቦናችን በጓምልኮትህንም በህሊናችን ጨምር የምረት ጌታ ቸሩ መዳን ያለም በቀጣዩ ደግሞ በተለይ የመርሃ ግብር እንመለሳለን የመጽሐፍ ቅዱስ ንባባችንንም እንቀጥላለን ባለፈው የመጽሐፈ ባነበብን ጊዜ ክፍል አንድን አቅርበንላችሁ ክፍል ሁለቱን ፈልገን እናመጣለን ብለን ነበር እሱንም አግኝተነዋል እንስንመለስ ምናልባት የሚቀጥለው ባይሆን ከአንዱ ከሁለት ፕሮግራም በኋላ ተመልሰን እናየዋለን ክፍል ሁለትን እስከዛ እናንተ እያነበባችሁ ትቆዩናላችሁ መጽሐፈ ሩትን መጀመሪያ ያነበብ ነው በኋላ አለ እምነት ተስፋ ፍቅር የተገለጸባትን አትሩት ብለን ያቀረብ ነው አለ ከዛ ደግሞ ክፍል ሁለቱን ያገኘ ነው ስላለ ደግሞ እሱን ደግሞ እንመለስበታለን አሁንም አምላካችን በቸርነቱ ስለሚመግበን ስለሚያስተምረን ሁሉ ከምን ብለን እንጠረዋለን እናመሰግነዋለን እናከብረዋለን እንጂ ለሱ የሚገባው መችን ምስጋና ነው እና አሁንም ይሄ የምንሰማው ሁሉ በውነት ከሳሽ ወቃሽ ፈራጅ እንዳይሆንብን ለፍሬ እንዲያደርስልን ዘወትር እየተማጸን መስማት አለብን ይቆየን ያው እንግዲህ የጎፈን እንድሚውን ወይም ደግሞ እርዳታ ማድረግ የሚገባንን በተደጋጋሚ እንደው ብዙም ማስታወስ ባያስፈልገንም ከታች ከኮሜንቱ ስር ታገኛችሁ በአሁኑ ባታገኙ ባለፈው ላይ ይወጣል ከዚያ ስር እንዳገኛችሁ እርዳታውን ማድረግን እንዳትረሱ ከወዲሁ ለመጠቆም ያህል ነው እርዳታውን ስታደርጉ ብትፈልጉ በማህደረ ተዋህዶ ስም ማህደረ ተዋህዶ ብላችሁ ፈርስኔም ላስኔ የሚለው ላይ በዛ ማድረግ ትችላላችሁ አለበለዚያ በስማችሁ ጽፋችሁም ማተ ብላችሁ መጽሐፍ ትችላላችሁ አለበለዚያ ደግሞ እግዚአብሔር ባወቀ በእውነት በእውነት ራሳችሁ በራሳችሁ ቆማችሁም ደግሞ አገልግሎቱን ወይም ደግሞ ይሄ እየተደረገ ያለውን ሀገራችን በመራራት በኩል ማድረግ የሚገባችሁን እንድታደርጉ ከወዲሁ ለመጠቆም ነው ይሄ የሚቀርበው መርሀ ግብር ደግሞ በተለያየ መልኩ የተጎዱ በሀዘን የተጎዱ በችግር የተጎዱ ይኖራሉ መቼም የእግዚአብሔር ቃል ከእግዚአብሔር ቃል የበለጠ የሚያጽናና የለም ና ይህን ደግሞ ለሚሰሙ ሁሉ በተለይ ሰብስክራይብ ያደረጋችሁ ሰዎች እንድታዳርሱልን እናንተም ደግሞ ሰምታችሁ ስትጠቀሙ ሌላውም እንዲጠቀም እንድታደርጉልን በዚሁ አጋጣሚ መልእክቱን በአጽኖት እናስተላልፋለን ይቆየን አምላካችን እንዲህ ቢሆን አበድሮ የቀጠሮ ሰዎች ይበለን በመውጣት መግባታችን ሁሉ ስላዛኝት እናቱ ብሎ መዳን ያለ ሞገ ሲሆነን የተቸገርነውን የተጠበብንበትን ያዘንንበትን በተለያየ መልኩ ያሳሰበንን ጉዳይ ሁሉ ና እሱ በመስቀሉ እንዲያስወግድልን ከእግራችን በታች እንዲገዛልን እንዲያደረግልን አሁንም በዓለም ውስጥ ያለውንም በሀገራችንም ደግሞ እየተፈተነችበት ባለው ጉዳይ ላይ ሁሉ እሱ መዳን ያለም ሁሉ ያ ይመለከታልና ደጉን እንዲያቀርብልን መልካሙን እንዲያሳየን በቅድስናው ስፍራ ዳግም ሁላችንም እድሜውን አበድሮ አንዳችንም ከቁጥር ሳንጎል ዳግም እንዲሰበስበን ፈቃዱ ይሁንልን ይቆየን